ትኩሳት ደራሲ ስብሐት ገብረ እግዚአብሔር ትኩሳት ተራኪ የሰይነሽ ልጅ በሰገነት ሚዲያ ብቻ ትኩሳት የተሰኘው መጽሐፍ በ1990 ዓመተ ምህረት በሜጋ ሳታሚ ድርጅት ታተመ። ስብሐት ገብረ እግዚአብሔር በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ በግንባር ቀደምትነት ከሚጠቀሱት አንዱ ነው። እነሆ ለዛሬ ትኩሳትን መርጠንላችኋል። ሰገነት ሚዲያን ለወዳጅ ዘመዶቻችሁ ሼር እያደረጋችሁ ቤተሰብ እንድትሆኑ ጋብዘን ወዳችሁ ፈቅዳችሁ ከእኛ ጋር ስለሆናችሁ ስለምትከታተሉ ከልብ እናመሰግናለን። መልካም ጊዜ። ክፍል 7 የመጨረሻ ክፍል 11 የሞት ጥሪ አማንዳ። ወደ ኤክስ ልንመለስ 3 ቀን ሲቀረን ሲልቪ ቤቶቿን ለመሰናበት ሄደች። ቀኑ ንጹህ፣ ብርሃንና ቀዝቃዛ ሙቀት በዝግተኛው ንፋስ የሚንሳፈፉበት ውብ የጸደይ ቀን ነበር። የፓሪስ ሴቶች ወደ ስመጥሮ ጎዳና ሻምቪዜሌ እንደሚጎርፉ ታወቀኝ። በሜትሮ ወደዚያ ሄድኩ። ሱቆቹ የጸደይ ሞድ ልብሶቻቸው መስኮቶቻቸው ላይ ዘርግተዋል። ካፌዎቹ ጠረጴዛና ወንበሮቻቸውን ወደ መንገዱ አውጥተዋል። ከካፌዎቻቸው ጠረጴዛዎች በላይ በልዩ ልዩ ቀለማት ያጌጡ ሰፋፊ ዣንጥላዎችን ዘርግተዋል። ሰው ይንጋጋል፣ ትራፊኩ ይፈሳል። አንዱ ካፌ ውጭ ከሰው መተላለፊያ አጠገብ አንዲት ትንሽ ጠረጴዛ አጠገብ ተቀመጥኩ። በጸደይ ቀን ሻምቪዜሌ መንገድ ቁጭ ብሎ ቢራ እየጠጡ አላፊ አግዳሚዋን ፈረንሳይ መቃኘት ከዚህ የበለጠ ምን ደስታ ይገኛል? የፓሪስ ሴቶች የጸደዩን ብርሃንና ነፋስ ለመቀበል የፈነዱ አበባዎች ይመስላሉ። የወፍ ቋንቋ መሳይ ፈረንሳይኛቸውን በልዝብ ድምጻቸውን እንደ ዘፈን እየተቀባበሉ የተነጠፈውን ድንጋይ በረጅም ተረከዛቸው ኳኳ እያደረጉ ውብ ዳሌያቸውን እያወዛወዙ ወደ ላይና ወደ ታች ይተላልፋሉ። የአይኔ አብሯቸው ይመላለሳል። ቀስ እያለ አይኔ ሰከረ፣ ውበት በዛበት። የአንዷን ኩሩ አረማመድ ሳደንቅ ትንሽ እንደተራመደችልኝ ህዝቡ መሃል ገብታ ትጠፋለች። የሌላዋም ግሩም ቅርጽ አይኔን ይስባል። ከዳሌዋና ከባተረ ከዟ የቱን እንደምመርጥ ገና ሳልወስን ህዝቡ ይውጣታል። ደግሞ የአንዷ ጸጉርና አንገት ልቤን ይወስዷል። የምትቀጥለው ወጣት ነጭ ጥብቅ ያለ ሱሪ ለብሳ ስታልፍ አይኔ ዳሌዋ እንቅስቃሴ ላይ ይተከላል። እሷንም የሚንጋጋ ህዝብ ይውጣታል። ሌላ ውበት ሌላ ሴት ላይ ተጭኖ ሲሄድ አይኔ ይስባል። አይኔን ይስባል። እንደዚህ ስል አይኔ ሰከረ። የቢራዬን ሂሳብ ክፍዬ ወደ ፕላስ ዴሌቷል በኩል ስራምድ የአንዷ ጸጉር አይኔ ማረከው። ሴትዮዋ ከኋላ ሲያዩዋት ምንም አትል። እረ ሻምቪዜሌ ስላየዋት ነው እንጂ ሌላ ቦታ ባያት በጣም ደስ ትላለች። አጠር ያለች ወጣት ናት። ቀይ ቦርሳ አንጠልጥላለች። ገሏን አቅፍ አድርጎ የሚሸፍን ነጭ ባለሽንሽን የጸደይ ቀሚስ ለብሳለች። ወገቧን ሰፊ ቀይ ቀበቶ አቅፎታል። ቀይ ባለረዥም ተረከዝ ጫማ የረገጡ እግሮቿ ወፈር ብለው ቀለማቸው ወደ ቡናማ የሚያደላ ነው። ዳሌዋ ወፍራም ሆኖ ከነጭ ልብሷ ስር ሲወዛወዝ ያስታውቃል። ምኞት ይቀሰቅሳል። ግን ዋናው ውበቷ ጸጉሯ ነው። ይህ ንጹህ ነጭ ጸጉሯ ወደ ኋላዋ ትከሻዋ ድረስ ተለቆ ፀሐይ ውስጥ ይብለጨልጫል። የረጋ የጨረቃ ብርሃን ይመስላል። ንጹህ ጸጉር ከዚህ በፊት የት ነው ያየሁት? የት? መቼ? የት? ሴትዮዋ ወደ ቀኝ በኩል ተጠምዝዛ ከሻንሴሊዜ ወጥታ አንድ ሌላ መንገድ ይዛ ወደ ላይ በኩል መራመድ ጀመረች። ለምን ተከተልኳት አላውቅም። መንገዱ ዳር ብዙ መኪናዎች ቆመው ነበር። እሷ አንድ ጥቁር ጃጓር ስፖርት መኪና ውስጥ ገባች። አለፊያት ወደ ላይ በኩል መንገዴን ስቀጥል አይዚር አለችኝ። ባለሁበት ቆምኩ። የአማንዳ ድምፅ ጆሮዬን ማመን አልቻልኩም። ግን ጸጉሩም የእሷ ነው። አሁንም አስታወስኳት። ወደ እሷ ዞርኩ። ከመኪናዋ ወጥታ የሮጦች መጣችና ተጥመጠመችብኝ። ሽቷ በጣም ደስ ይላል። አማንዳ ነሽ እውነት? አዎን። ታዲያ ያ ሁሉ ጮማ የት ሄደ? ሸጥኩት አለችና ትንሽ ከኔ ራቅ ብላ አንድ ሁለት ጊዜ እየተሽከረከረች ምን ይመስላል አለችኝ። ታምር ነው። በአይኔ ባላይሽ ኖሮ አላምንም ነበር። ታንኪዩ። እውነቴን ነው። አሁን እኮ ማን እንደሆንሽ ሳላውቅ ከኋላሽ በኩል ሳይሽ የማናት ቆንጆ ፈረንሳዊት እያልኩ ስከተልሽ ነበር። አንዲት ሴት ምን መስማት እንደምትወድ ብትር አድርገህ ታውቃለህ መቼስ። እውነቴን ነው። አረ ደስ ካልኩ አብረኸኝ ምሳ ብላ እስቲ። ጥሩ። ወደ ቆንጆ ጥቁር መኪናዋ ገባን። አማንዳ ድሮ ቁንቡርስ ነበረች፣ አሁን ግን ቢራቢሮ ናት። ትርፍ አገጯ ጠፍቷል። አንገቷ ዙሪያ ተጣጥፎ የነበረው ጮማ ረግፏል። ፊቷ ሙሉ ነው፣ ግን ደስ ይላል። ከንፈሮቿ ሮዝ ቢጤ ቀለም ተቀብተው ሰማያዊ አይኖቿ በጥንቃቄ ተኩለው
قايي قوت چوا كنچ زغروات اگب سيتاي برادوات اگب يتنطلطلن جرو يمسلال كاسقياميوچو سيتوچ ماهبروتا قنجوچو ماهبر گبتالچ دمصوا سايقر تلبوتوال درو الکاشا بيتي نبر አሁን ግን ለስለስ ያለ ቆንጆ ድምጽ ነው ንገሪኝ እስቲ ምን እንደዚህ ለወጣሽ አልኳት አንድ ሰካራም አለችኝ ምን ሉን ተሰናብቼ ወደ ሀገሬ ሲሄድ አውሮፕላን ውስጥ አንድ ሰው ያጠገብ ተቀመጠ ሰውየው ሰክሮ ነበር ሉት ዝያለኝ ለብቻዬ ሳለቅስ ምን ያስለቅስሻል ይወደሽ ሰውዬም ቢያለሽ ድግ አደረገ በዚህ እድሜሽ ምን እንዲያወፈርሽ አለኝና ያኔ ሆኖ ረሳኝ እንቅልፍ ወሰደው እኔ ግን ቃላቱን እስከመቼው ማረሳቸው ለመጀመሪያ ጊዜ አንድ ሁነት ተገለጸልኝ ይሄም ጅል ሆኘ ነው እንጂ ውፍረቴን እንደ ጭነት ተሸክሜ መዞር አልነበረብኝ ጭነቴን አውርጄ ለጥለው ይችላልው ለጥለው ቆረጥኩ ሳን ፍራንሲስኮ ሄጄ ስራቸው ውፍረት መቀነስ ከሆነ ሰዎች ጋር አራት ወር ሙሉ ሰራሁ ውጤቱንም አንተ ማመሰግንክልኝ አለች ሳቋ ውስጥ ወጣትነትና የህይወት ድል አድራጊነት ይጨፍሩበታል ባላራት ኮከብ ማለትም ከሁሉ ይበልጥ ምቾት ያለበት ሆቴል ወሰደች ክፍሏውና ለሁለታችን መሳዘዘች ሁሉንም አስደነቀች ኤክስ ሳውቃት ፈረንሳይኛውን ባስቀያሚ አሜሪካ አጣጣል ነበር የምታዘመው አሁን ግን የፓሪስ ፈረንሳይኛ ሊሆን ምንም አልቀረው ያየችኝ ስትስቅ እንደዚህ የሚያስደስት ለውጥ አይቻል አውቅም አልኳት ታንክ ዩ ዩ አር ሪሊ ስዊት አለችኝ ከምሳ በኋላ ፓሪስ ምን ትሰራለህ አለችኝ ነገርኳትና አንቺስ አልኳት ከኒውዮርክ የዛሬ ሳምንት መጣሁ ይሄ ጃጓር ከእንግላንድ እስኪመጣልኝ ነበር የምጠብቀው ነገ ወይም ተነገ ወዲያ ወደ ኤክስ መሄድ ነው ዶን ማግኘት አለብኝ ደና ነው አሁን የሚፈልገኝ መስላል ለጊዜው ሴታሊያ ዘንድ ሆነ ተረጥር የለውም ይዞ እንደሆነ ንጥቄ መሰድ ይኖርብኛል ምን ንጥቄ ወስዶአለሁ ምን ነው ገረመ የድራማ እንደምስ ይያለው እንዴ ተለውጫለሁ እኮ ተዘጋጅቼ ነው የመጣሁት ቢያንስ 40 የሳይኮሎጂ መጻፍ አንብቤያለሁ ደሞ ሁሉ ነው አውቀዋለሁ ግብረ ስጋ በጣም ይወዳል ለሱም ተዘጋጅቻለሁ እንዴት ለሌላ ሰው ቢሆን ይሄን አልነግረውም አንተ ግን ትወደኛለህ ወፍራም ሳለም ተወደይ ነበር ለኔ ግድ ነበር የተሻልኩ ሰኮኝ ስለአየኝ ደሞ በጣም ደስ ብሏል የለኔ ተልቅ ስጦታ ነው በጣም ተወዳጅ ነው እና ለምን እንደሆነ ሳላውቀው በጣም አምናለሁ ለምን እንደሆነ ማምነ ምክንያት የለውም ምክንያቱም አያስፈልገውም እነትክ ነው ልክነ እነቴ ነው ብልህነ አገሬ ሆኜ ብዙ ሳስበ ነበር በጣም ወዳለሁ አትደንግጥ ድሮም በጣም ወድ ነበር ግን ያኔ ስሜቴን ለመናገር ፈራ ነበር ፍራስ መስሎ ይታየኝ ነበር አሁን ግን የተሰማኝን ሳልፈራ መናገር ይችላልኝ ተለውጫለሁ ጤነኛ ሆኛለሁ ስለዚህ አሁን ሳልፈራ እናገራለሁ በጣም ነው ወድህ ጺምን ስትላጭ በጣም ታምራለህ ቆንጆ ስለሆንክና ስለምወድህ ልስምህ ፈልጋለሁ ትፈቅድልኛለህ አለችና ፊት ለፊቴ ከተቀመጠችበት ሶፋ ተነስታ በዝግታ ፊቴ ላይ ስማይን ተመልሳ ቁጭ አለች እያየችኝ ሳቀች ግራ ስለገባኝ አሁን አታረሳሽኝ ለግብረ ስጋ ተዘጋጅቻለሁ ስትይ ምን ማለትሽ ነው አልኳት ቀላል ነው 30 ካንዲ 30 አመት እንዳው ይገርገጥምኩ ፒኤችዲ ያለው ሊቅ ነው ዩኒቨርሲቲ ውስጥ ጎብኝ መምህር ነው እሱ ስለ ግብረ ስጋ ያስተማረኝን ብነግርህ ልታምነኝ አትችልም ልነግርህም አልችልም ቃላቱን አላውቀውም ግን ስራውን ባይል ይችላልበታለሁ ፕሮፌሰሩ ገና ቀሽም ነሽ ይለኛል እውነቱን ነው ከእንዶቹ ጋር ሲታይ ይቀሽም ነኝ ግን ሉን ሄጄ አንድ ሌሊት ከኔ ጋር ሳሳድረው እብድ እንደሚሆንልኝ እርግጠኛ ነኝ ከዚያስ ከዚያ እንጃ ሉ ከፈለገ አሜሪካን እንሄዳለን ካልፈለገም ኤክስን ቀራለን ወይ ፓሪስን መጣለን ካንድ 3 አመት በኋላ ሐሳቤን ያለውትኩ እንደሆነ እንጋባለን እንብያላ ገባሽም ያለሽ እንደሆነስ ሱንም አስቢበታለሁ ተዘጋጅቻለሁ አይዋት ትችላለች ይፈልገችውን ለማግኘት ትችላለች በሶስተኛው ቀን አማንዳ ሲልቪ እኔ በአማንዳ ጃጓር ወደ ኤክስ አመራን ኤክስ ሰንደርስ አርብ ማታ ነበር ሉል ሰገድ ከጃምሺድ ጋር ሞንቴ ካርሎ ሄዷል እንግዲህ አማንዳ ሰኞ ጧት መታገስ ይኖርባታል እኔ ፓሪስ ሄጄ ቀናት ውስጥ ስንፈላስስ ኤክስ ውስጥ ምን ተደረገ ከባህራም ከተካና ከኒኮሌ የሰማውትን ሳገጣጥመው የሚከተለውን ታሪክ ይሰጣል አንድ ማክሰኞ ከሰዓት በኋላ ኒኮል ከፋሽስቶች ተደብቃ ሰንብታ ከተመለሰች በኋላ ባህራም የሚሰራበት ትምህርት ቤት ዳይሬክተር ባህራምን ቢሮ አስገባውና ከስራው ላሰናብቶ ነው አለው ባህራም ምን ነው ቢለው በስራው በጣም ተደስቼ ነበር ነገር ግን የጋርደን ከተማ ፖሊስ ሽም እንዳሰናብቶ አዘዘኛለው እዚህ ውስጥ የፖሊስ ሹሙ ምን አገባው አለ ባህራም አዩ እርሶ የውጭ ሀገር ዜጋ እንደመሆኑ መጠን እዚህ ሀገር ስራ ለመያዝ ልዩ ፈቃድ ያስፈልጎታል እስካሁን ያለ ፈቃድ ወረቀት ስለሰሩ እርሶም ምንም ልንቀጣ አንችል ነበር የሥራ ፈቃድ እንደሌለኝ እንዴት አወቀ አለ ባህራም ሰው ነገረው ይመስለኛል ኤክስ ውስጥ ጣላቶች አሉት አለ ባህራም ገባው ፋሽስቶቹ መሆን አለባቸው እሺ ደሞዝ ይንስጡኝ አለ የሁለት ወር ከ3 ሳምንት ደሞዝ አለው
ዳይሬክተሩ ከቢሮው ጠረጴዛ ኪስ አውጥቶ አቀበለው። ማህራም ገንዘቡን ቆጠረ። የተዋዋሉት ገንዘብ ሲሶኑ ሌላው ሳለ ማህራም ዳይሬክተሩ ከጠረጴዛው ኋላ እንደተቀመጠ ቅስቅስ ባለ ክፉ ድምጽ የምን ሌላ አለው? ይሄ ሙሉ ደሞዝ አይደለም አንድ ሶስተኛ ነው አለው። ማን ያለው? ደሞዝን ሰጥቻለሁ ከፈለክ ውሰድ ካልፈለክ ተው። ድሮ አልጀሪያ ሳለው አረቦቹን ከዚህ ባነሰ ደሞዝ ነበር የምናሰራቸው አለው። ባህራም ረጋ ባለ ድምጽ አረቦችን ቅኝ ግዛ ስላደረጋችኋቸው በካልቾ ብለው ከሀገራችሁ አስወጣችሁ። የሆነ ሆኖ እኔ አረብ አይደለሁም የኢራን ሰው ነኝ። የኢራን ሰው ሰውን አይነካም፣ ግን ማንም ሰው የኢራንን ሰው አይበድልም። ስለዚህ አለና ድንገት በጠረጴዛው ተንጠራርቶ ሰውየውን አነቀው። ሰውየው ራሱን ለማስጠል አልሞከረም። ባህራም ሲያፈጠበት በደነገጠ ድምፅ አይነቁኝ፣ አስም በሽታ አለብኝ አለው። ባህራም ለቀቀው። ሰውየው ከጠረጴዛው ኪስ ሌላ ገንዘብ አውጥቶ ባህራም ፊት ቆጠረው። ባህራም ገንዘቡን አውጥቶ ኪሱ ከተተ። ሰውየውን አየው። ወንበሩ ላይ ተቀምጦ ወደ ላይ ይመለከቷል። ባህራም አፉ ውስጥ ብዙ ምራቅ ሰበሰበ። ሰውየው ፊት ላይ ተፈው። ሰውየው መሐረብ ሊያወጣ እጁን ወደ ኪሱ ሲከት ባህራም ትቶት ወጣ። ከዚያ ሲጋራ እያጨሰ ወደ ኤክስ በሚወስዱ አውቶቡስ ተሳፈረ። ያን ቀን ተካም ባገኘው ጥሩ ነበር። ተካ በበኩሉ ከአንድ ወር በላይ ሲበሳጭ ሰንብቷል። ጀርመኗ ልጅ እየባሰባት ሄደ። በፊት እንኳ ከዚያ ከሀገሯ ልጅ ጋር የምትወጡ አልፎ አልፎ ነበር። አሁን ግን ቢያንስ በሳምንት አራት ማታ ቢያገኛት ነው። ለዚያውም ሁለቱም ማታ የንትርክ ማታ ነው። ሁልጊዜ ስለ ጀርመኑ ይጨቃጭቃሉ። ከእሱ ጋር ምን ትሰሪያለሽ ይላታል። በራሴ ሕይወት ምን አገባ ትለዋለች። አብራችሁ ትተኛላችሁ ምን አገባ። በጥፊ እየመታት ንገሪኝ የተኛሻል ይላታል። በንዴት አዎ ይተኛኛል፣ በል ምን ትሆን ትሏለች። እንደገና አንድ ሁለት ጥፊ ያቀምሳትና በግድ ታግሎ ይተኛታል። አንድ ማታ ግን ዝግ ባለ ድምፅ ልትሰናበትን የመጣሁት አለችው። ልቡ እየፈራ ምን ነው የት ልትሄጂ ነው አላት። የትም አልሄድም፣ እስቲ ዛሬ እንኳ ሳንጣላ እንደር። የመጨረሻችን ሌሊት ነው፣ ሄርማን ሊያገባኝ ቆርጧል፣ እኔም እሺ ብያለሁ አለችው። በሰላም አደሩ። እዚያ በኋላ አነጋግረው አታውቅም። ጀርመኗ ያስለመደችው ሲቀርበት ጊዜ ያንገበግበው ጀመር። በቶሎ ሴት ማግኘት እንዳለበት ገባው። ቢመለከት ኒኮል አለች። መልኳ እጅግም ነው፣ ወንድ በብዙ ልትስብ አትችልም። ለዚህ አይደል ባህራምን በገንዘብ ወይም የምታኖረው? ግን አሁን ባህራም አብዛኛው ጊዜ ከኤክስ ውጭ ነው። ስለዚህ ሌላ ወንድ መፈለጉ አይቀርም። ሌላ ሴት እስኪያገኝ መቆያት ሆኗለች። እሱም በበኩሉ ባህራም እስኪመጣላት መቆያ ይሆናታል። የጋራ ጥቅም ማለት ነው። ማክሰኞ ከምሳ በኋላ ነበር ተካ ኒኮል ቤት ሄደ። ቡና ፈላችለትና ዛሬስ ምን ሰማህና ልትፈልገኝ መጣህ አለችው። አንድ ነገር አስቤ ነው አላት። ምን? እኔንና አንቺን የሚጠቅም ሐሳብ ነው አላት። ንገረኝ አለችው። ደስ ትይኛለሽ፣ ስለዚህ ባህራም በሌለበት ጊዜ እዚህ በመጣጣ ጥሩ ይመስለኛል አላት። መተዝ እናወራለን እንጫወታለን አለና እጁን እጇ ላይ አስቀመጠ። እጇን እያሸሸች ለእኔ የሚሆን ጨዋታ ያለ አይመስለኝም አለችው። አለኝ የለህም። ከባህራም በምን አንሳለሁ አለ። በሁሉም ነገር ሞኝ ነሽ። ይልቅ አንድ አቃጣሪ አረብ እየከፈልሽ ከሚተኛሽ እኔ ያለ ገንዘብ ብተኛሽ አይሻልም ያላት። ፊቷ በቁጣ እሳት መሰለ፣ ግን ድምፁ አልተለወጠም። ወንድ ከሆንክ ሂድና ባህራምን አቃጣሪ ነህ በለው። እኔ ወንድ ስላልሆንክ የሚገባህን ቅጣት ልሰጥህ አልችልም። ግን ቆሻሻ ነህ። አንጎልህም ቆሻሻ ነው። ሰውነትም ቆሻሻ ነው። እውነት አሁን ተነስ እንሄድልኝ አለችው። ተነሳ። ቁጭ እንዳለች ሳታስበው በጥፊ መታት። ኮምሯ ተከነበለች። ከወለሉ ላይ በፀጉሯ ጎትቶ አነሳትና አንገቷን ሳማት። ስትፍጨረጨር እጇን ጠምዝዞ ወደ አልጋዋ ወሰዳት። አልጋው ላይ ጣላትና አንድ ጡቷን ጭብጥ አድርጎ ያዘ። መፍጨርጨሯን ተወች። በአፏ ብቻ ተወኝ፣ ብትተወኝ ይሻልሃል እያለች ትፎክራለች። እጁን ሰደደና ሙታን ተዋል ሊወልቅ ሲል እንደገና መፍጨርጨር ጀመረች። ጡቷን የባሰውኑ ባይል ጨበጠው፣ ጸጥ አለች። ሙታን ተዋን አወለቀው። እንቧ ይወርድ ጀመር። ቁጣዋ ወደ ልመና ተለወጠ። እባክህን ተወኝ፣ ምን አረኩ ትለው ጀመር። ልመናዋን ከምንም አልቆጠረውም። ጡቷን ጨብጦ እንደያዘ የሱሪውን ቀበቶ ፈታ። አሁንም እንቧ እየወረደ እባክህ ተወኝ፣ እርጉዝ ነኝ፣ የሁለት ወር ነፍሰ ጡር ነኝ አለችው። የሱሪውን ቁልፍ ይፈተ የነበረው እጁ ባለበት ደረቀ። ጡቷን ይዞ የነበረው እጁ ለቀቃት። ሱሪውን መልሶ ቆለፈ። ትቷት ወጣ። አልጋ ላይ ተደፍታ ስታለቅስ ባህራም ደረሰ።
ከጋርደን እየበሸቀ መምጣት ነበር። በጥፊ ተመቶ የቀለውን ፍቷን አየ። ያለቀሰች የሆነን ሁሉ ነገረችው። ተናዶ ተካን ፍለጋ ወጣ። ኒኮል ተከተለችው። ምናልባት አደገኛ ሥራ እንዳይሰራ ፈርታለች። እሱ በረጅሙ ሲራመድ እሷ አልደርስበት ብላ ኳላው ከሩቅ ኩስ ኩስ ስትል ኤክስን አቋርጠው ሴት ያጠገብ ሲደርሱ ባህራም ተከናየው። ጠራው። ተካቆመ። አንድ ትልቅ ዛፍ ስር ነበር። ባህራም ደረሰና ቃል ሳይናገር በጥፊ መታው። ተካ ውጥ ይሰነዘረበት። ባህራም ጎንበስ ብሎ አመለጠና በፍጥነት የተካን እጅ ዞ ጠምዞ ባይሎረወረው ከዛፉ ጋር አጋጨው። ከዚያ በኋላ ተካ ሊከላከል አልቻለም። አንጎሉ ዞሮበታል። ባህራም እጅ ውስጥ እንደ ህፃን ሆነ። ባህራም ጭንቅላቱን ይዞ ፊቱን ከዛፉ ጋር ደጋግሞ አጋጨው። የተካ ፊት በደም ተበከለ። ኒኮል ደርሳ ባታስጥለው ኖሮ ምናልባትም ይገድለው ነበር። ተካ አልሞተም። ብቻ ሳየው ግራ እጁ በፋሻ ተጠምጥሞ በደረቱ ላይ ታጥፎ ከአንገቱ ተንጠልጥሏል። ፈገግ ሲል አንድ የላይኛው የፊት ጥርሱ ወልቋል። ከሁለት ሳምንት በኋላ ወርቅ ጥርስ አስተከለ። ባህራምን እውነት ኒኮል አርግዛለች አልኩት። አዎን አለኝ። እንግዲህ እዚህ ታሰርኩ ማለት ነው አለ። ዝም አልኩ። ምን ልበለው? ያ ሁሉ የሪቮሉሽን ወሬ ከንቱ ቀረ። ኒኮል አረገዘች። ሁለት ወር አለፈ፣ ታሰርኩ አለኝ። ለምን አላስወረዳችሁትም? እንዴት አድርገን ልጃችንን እንገድላለን አለኝ። ለዚህ መልስ አልነበረኝም። ዝም አልኩ። ማን ያውቃል? ምናልባት የተረገዘው ልጅ የባህራም አማንዳ ወሬውን በሰማች ጊዜ አብሬያት ነበርኩ። ሆቴል ክፍሏ ውስጥ ቁጭ ብለን ስናወራ ስንስቅ ነበር። በሩ ተንኳኳ። Come in. I'm in interest. አለች እየሳቀች። ተካ እጁን እንደጠመጠመ ገባ። አየ ነው። ሰምታል? አለኝ በአማርኛ። ሸራፋው ክፍት ክድን ይላል። ምን? አልኩት። ሞንቴ ካርሎ ሆቴል ውስጥ ጃምሺድና የሀገራችን ልጅ ሞተው ተገኙ። What is it? አለች አማንዳ። እርግጠኛ ነህ? አልኩት። What is it? አለች አሁንም አማንዳ። እርግጠኛ ነኝ። ፖሊሶች እንደሚሉት ጃምሺድ መጀመሪያ ያገኛል ልጅ በሽጉጥ ግንባሩን ብሎ ገደለውና What's going on? ቀጥሎ የራሱን አንጎል ብትንትን አደረገ። አሁን ሬሳዎቻቸው ወደ ያገራቸው ሊላክ ነው። አማንዳ ተነሳችና ትከሻዋን እየነቀነቀች በእንግሊዘኛ እባክህን ንገረኝ ምንድን ነው አለችኝ። አዝናለሁ አልኳት። ሉምን አለች በኃይል ፈርታለች። ንገረኝ ሉምን ሉና ንገረኝ ሉና በጭንቅላቴ አሁን አልኳት። ምን ሆነ ንገረኝ አለችኝ። እታገኙ ባትሞክር ይሻላል፣ ወደ ፓሪስ ተመለሽ። ለምን ምን ሆኗል? ባይል እየተንቀጠቀጠች በጠንካራ ድምፅ ንገረኝ አለችኝ። ከእንግዲህ ማንም ሊያገኘው አይችልም አልኳት በሹክሹክታ መሳይ ድምፅ። ሞቷል አለችኝ። ዝም አልኳት። ወደ ተካ ዞረችና በተዘረጋ እጇ በሩን እያመለከተች ጌታውት ብላ ጮኸችበት። በአማርኛ ቁሌታን ብሏት ወጣ። በሩን ዘጋ። ረጋ ባለ ሁኔታ በርሷን ከሶፋው ላይ አነሳችና ወደ በሩ መራመድ ጀመረች። ዘልዬ ቀደምኳትና በሩ ጋር ቆምኩ። አሳልፈኝ አለችኝ። አታለቅስም፣ ያዘነችም አትመስልም። አይኖቿ ፈዘዝ ብለው በህልሟ ያለች ትመስላለች። የት ሄጂ? ሄጂ ሉና አየዋለሁ። ሁለት እጄን ትከሻዋ ላይ ጫንኩና እንድታየው አይፈልግም። እንደ ድሮ ሲስቅ ሲጫወት እንድታስታውሽው ነው የሚፈልገው። ሲስቅ ሲጫወት አለችና ስቅስቅ ብላ ማልቀስ ጀመረች። ትከሻዋ ላይ ባሉት እጆቼ ወደ እኔ ሳብ አደረግኳት። ራሷን ደረቴ ላይ አንተራሰችና ለቅሷን ቀጠለች። አልቅሳ ስትጨርስ ሐኪም ጠራውላት። የሚያስተኛ መርፌ ወጋትና ሄደ። አጠገብሽ በሆን ወድ ነበር አልኳት። ክፍሉ ውስጥ አንድ ትንሽ አልጋ ስነጠፈችልኝ ተኛች። ሲመሽ ወጣ ብዬ እራት በልቼ ተመለስኩ። ተኝታለች። ልቦለድ መጽሐፍ ሳነባም ሽቼ ተኛው። በማግስቱ ምሳ አብረን ከበላም በኋላ ሻንጣዋ መኪናዋ ኋላ ወንበር ላይ ያስቀመጥኩላት። አብሬያት ከኤክስ ወጣሁ። ወደ አቪኞን የሚወስደውን መንገድ እንደያዘች መኪናዋን አቆመች። አየችኝ። ሰማያዊ አይኖቿን ባቀረሩ። አንገቴን ስባ አፌ ላይ ሳመችኝ። ማረቤን አቀበልኳት። አሁን የት ነው የምትሄጂው አልኳት። እኔ እንጃ፣ ብቻ ከእንግዲህ ኤክስን ማየት አልፈልግም ያለችን በዋን እየጠራረገች። ተጠንቀቀሽ ንጂ እሺ አልኳት። ሳቅ አለች። አትስጋ፣ አገርህ ከመሄድ በፊት ፓሪስ ብቅ ብለህ ታየኝ የለ
መጣለሁ እስከዚያ አድራሻሽ ላኪልኝ ትጽፍልኛለህ በሳምንት በሳምንት ጥሩ ልጅ ነህ በጣም ጥሩ ልጅ ነህ እንደገና አንገቴን ስባ አፌ ላይ በኃይል ሳመችኝ ከመኪናው አወረድኩ ሞተሩን ቀሰቀሰች ጭልጥ ጣለች እስክትጠመዘዝ በአይኔ ተከተልኳት ትልቅ ሀዘን ተሰማኝ የሄደችበትን መንገድ ሳየው የቆየበት አይኔ ብዥ አለብኝ አይኔም በኃይል ጨፈንኩ እንባው ጉንጭ ላይ መውረድ ጀመረ እጄን ኪሴ ከተትኩ ማረበ የለም አማንዳ ይዘው ሄዳለች ፊቴን ወደ ከተማው መለስኩ ኤክስ ራቅ ብላ ትታየኛለች ከበላይዋ ንጹህ ሰማያዊ ሰማይ ተዘርግቷል የአማንዳን አይኖች ይመስላሉ ስራ 2 የቀይ ኮከብ ጥሪ ባህራም ባህራም እየተለወጠ ሄደ ነማው ሴቱን የደረሷቸው መጻፍት ማንበብተው ስለ ኮሚኒዝም ማውራተው ክፍል መግባተው ኔንም ሸሸኝ ጀመር እንደ ቀስተ ዳመና ወብ የነበረውን የሪቮሉሽን ተስፋውን በብዙ የሳት ቃላት ይነግረኝ ስለነበረ አሁን ቀስተ ዳመናው ተሰባብሮ ወድቆ ከበሰበሰ በኋላ እንደገና ሊያነጋግረኝ አልፈቀደም ኒኮልም ፊትነሳችኝ የባህራምን ክንፍ እንደሰበረችው ስላወቅኩ ፊትነሳችኝ የክስን ሰማይ የሉል ሰገድና የጃምሽድ መቀሰፍ አላስደነቀጠውም ያማንዳ ጉብዝና አላስደነቀውም የኒኮል ማርገዝ አላናደደውም የባህራም መታሰር አላሳዘነውም የክስ ሰማይ ለዚህ ሁሉ ግድ የለውም የክስ ሰማይ አብዛኛውን ጊዜ እንዳማንዳይን ብርህ ሰማያዊ ነው አንዳንድ ጊዜ እንደ ኒኮላይን ውሃ አረንጓዴ ይሆናል ወደ ማታ ጊዜ እንደ ሲልቪ ጉንጭ ቀላል የክስ ሰማይ ደመና አይለብስም ሁል ጊዜ ራቁቱን ነው ሁል ጊዜ ውብ ነው ሁል ጊዜ ሰማያዊ ነው ሌሊት የአልማዝ ከዋክብትና የሰላምታ ጸጥታ ለብሶ ያድራል የክስ የጸደይ ፀሐይ የብረታች ልጅ ንጹህ ብርሃኗ ወደ ቢጫ ሐሩር ተለወጠ ለስላሳውን የጸደይ ነፋስ አደከመው የሚውብቅ የአየር ባህር አደረገው በጋመቶ ኤክስ ውስጥ እንደ ሰፊ ድካም ይንሳፈፍ ጀመረ የኤክሳሮ ጌቶችና ሽማግሌዎች ተላሰር ቁጭ ብለው በዝግታ ያያለከለኩ የሞት ምህረት የሚጠብቁ ይመስሉ ነበር ባህራምንና ኒኮልን አንዳንድ ጊዜ ምግብ ቤት ሲገቡ ወይም ሲወጡ አያቸው ነበር ባህራም ከስቷል አይስቅም በፍጥነት አይራመድም ሽበቱም የበዛ መሰለኝ ኒኮል ግን ወፈር ብላ አርግዝናዋን በጣም አምሮባታል በዝግታ ስትራመድ ታስጉምጃለች ቀስ በቀስ ምግብ ቤት መምጣቱን ተውት ተካ የኒኮልን ማርገዝ ለመሸሸግ ያሉት ነው አለኝ ሌላም ነገር ነገረኝ ባህራም ማታማታ ኒኮልም ቤቷ ትቷት ይወጣና ሲኒማ ይገባል ከሲኒማ ወጥቶ ካፌ ሴንትራል ይሄዳል እዚያው ያድራል ሲነጋ ወደ ኒኮል ቤት ይቋጥናል ተኝቶ ይውላል አንድ ማታ ወደ 6 ሰዓት ላይ ከሲኒማ ወጥቼ ወደ ሲቲ በኩል ሲሄድ ከኋላዬ አንድ ፈጣን እርምጃ ሲከተለኝ ተሰማኝ እንዳልሰማው መንገዴን ቀጠልኩ ደረሰብኝ ባህራም ወደ ካፌ ሴንትራል ሄደን ቢራ ካዘዝን በኋላ ቁጭ ብለን ካወራን ብዙ ጊዜ ሆነ አለኝ አይኖቹ እንደመድከም ብሏቸዋል ፊቱ ላይ የአምስት ዓመት ያለ እድሜ ተጨምሯል አንተ አትገኝም አልኩት በገዛ ራሴ ጥፋት በታሰርኩ አንተ ጋር መጥቼ ባለቅስብህ ተገቢ መስሎ አልተሰማኝም ጥሩ ደል አጋጥሞ ቢሆን ኖሮ ግን መተታጫውተኝ ነበር ደስታን ታካፍለኝ ነበር አሁን እኔ በበኩሌ ችግርህንም ብታካፍለኝ በወደድኩ አንተ ካልፈለክ ግን ልክ ከፓሪስ እንደተመለስክ እንድንነጋገርበት አቅጄ ነበር ግን ገና ሳትመለስ ጣጣ ውስጥ ገባሁ ለተመለስኩ መንፈስ የተሸነፈ ስለነበር ያቀድኩትን ይችላልኩት ወንፈቀደኛ ከሆንክ ብንነጋገርበት ጥሩ ይመስለኛል ጥሩ መጀመሪያ አስቸገረው ሲገር አቀጣጠለ ስለ ሲልቪ ጉዳይ ነው ነግራለች አዎ ምን አለችው የነገረችኝን ባጭሩ አጫወትኩት ዝም ብሎ ሰማኝ ስጨርስ ውሸቷን ነው አለኝ እንዴት እኔ ነኝ የለመንኳት እሷም ቢ ብላኝ ነበር በብዙ ተለማመጥኳት አሁን አሁን ከሞት ጋር ስታገል ነበር ውስጤ በፍራት ተሞልቷል ብቻዬ ነኝ የሰሙቀት ያስፈልገኛል በጣም ያስፈልገኛል አልኳት እሺ አለችኝ ግን እሺ አለችኝ ብዙ ከተለማመጥኳት በኋላ ነው ማንኛችሁን ልመን እኔን ለምን ውሸት አልነግርማ እሷስ ለምን ውሸት ትነግረኛለች እንዳንጣላ ብላ ዝም አልኩ ንዴቱ ውስጤ ስትራቀም ይሰማኛል ፈልክም አገጣጥመን አለኝ ንዴቴን ለመግታት ስል መዋሸት ጀመርኩ እንግዴ ለሚቀር አሁን ስላንተ ንገረኝ አልኩት ድምጼ እንደተለወጠ ተሰማኝ ካፌው ውስጥ ሰዎች ያወራሉ አንዷ ኮረዳ ከሽንት ቤት ወጣ ሶስት ጎረምሶች ማልተቀመጠች
فوتون لاكلت يلا منو كسو غار لي رالچلم لو دبدابيو ملص صافكلت اون كانت غار لمط عالچلم حسابي لا غوتشالو هالكوت متى نبر ييونو كسر مسكم بفيت زاري ليلا دبدابيو درسني حسابي لا غوتشالو بتلالا منهم يلك من اندونك نغرنيلا تنغرو الله نينجا زم بلن لرجم غزي قوين دبدابيو كدرسه بحالا نو زي سنترا ما دري جمركو اون كنيكول غار ما درر عالچالكو لكسوال يا صبرنيو نو አሁንም አይፈልከው ነገር ሲመጣልህ እኔ ከለከልኩ ገደልኩ እኔ አንተን ገደልኩ ያለሽ ነው የምታለቅሶ አልቻልኩም ባንድ በኩል ጭንቀት ባንድ በኩል የሷ አለቅሶ በዛብኝ አልቻልኩም ከእንደምትተኩል በፊት በክረምት ቤቱ ማሞቂያ ስላልነበረውና የክረምቱ ብርድ ስለሚበረታበት ካፌ ሴንትራ ያድር ነበር አሁን ደሞ የኒኮል እንባ ስለሚያባረረው ካፌ ሴንትራ ያድራል ሲጋራ ያጨሰ ሲተክዝ ያድራል ስለራንስ ያሰላስል ያድራል كنتو حساب سياوطا كنتو حساب سياورد كنتو ليليتوچن يا نغال ليان سمون يا سيلفي مصاف لثلاثنيا غزيم بيالا لثلاثنيا غزي اباررچين اني مصاف اقاتين انديت سلا ياقتين يچلال سيلفي بغلوب ودنا ماينوچو ابراهام كالا يچين بوب سفيا فوا موقت كال سامچين بلا سلاسا غلاوا كالا قفچين انديت لسرا چلالو مسراتون توكوت ዩኒቨርሲቲው አጠገብ ያለው መናፈሻ ውስጥ ኤክሳዛውንት በበገው አባራ ሲጫወቱ ይታያል። በኮሚክ የደው ፈረንሳይኛቸው እየፈከሩ አንዷን የብረት ኳስ በሌላ የብረት ኳስ እየተጫኑ እየገጩ ወይም እየሳቱ ሲንጫጩ ያለው። ከዚያ ወደ ኩር ሚራቡ ሄጄ ሞኖፕሪክስ የተባለው ትልልቅ ሶፊት ለፊት ካንዱ ሽማግሌ ወይም ካንዱ አረጊት አጠገብ አግዳሚ ወንበር ላይ ቀመጥና የኤክሲሚስቶችና እናቶች ከመንገድ ወደ ሱቁ ውስጥ እየጎረፉ ከሱቁ ውስጥ ሞኖፕሪክስ የሚል የታተመባቸው የወረቀት ከረጢቶች ይዘው ወደ መንገዱ ሲጎርፋ ያለው አስተያየታቸው ሆነ አለባበሳቸው ወይም አረማመዳቸው የጎረምሳይን አይስብም ድሮ የጎረምሳይን ስበው ጎረምሳይ ይዘው አግብተው ወልደው ወቅቷቸዋል አሁን አንድም አርጅቷል ወይም ወፍሯል ወይም ተዝረክርኳል ኮረዳዎቹ ጡታቸውን አሽለው ዳሊያቸውን አሳብጠው አይናቸውን ተኩለው ጸጉራቸውን ተሰርተው ሽቶ አርክፍክፈው እጅጌ ሌለው የበጋ ልብስ እየለበሱ የበብታቸውን ጸጉር እያሳዩ በጎረምሳ ታጅበው እየሳቁ እያወሩ በኩር ሚራቡ ይመላለሳሉ ወይም ካፌዎቹ በራ ጠገብ መንገዱ ላይ ጠረጴዛ ዙሪያ ተቀምጠው ግማሽ ጭናቸውን እያሳዩ ቀዝቀዛ ነገር እየጠጡ ያወራሉ አሮጌቶቹና ሽማግሌዎቹ አግድም ወንበር ላይ ፈዘው ቁጭ ብለው ፀሐይ ይሞቃሉ እኔም ቁጭ ብዬ ስለ ሲልቪ ስለ ባህራም ስለ ኒኮል ስለ ሉል ጽግድ ስለ ማንዳ ያሰው ኳላፊ አግዳሚውን እንመለከታለሁ ሲልቪ መቼ መጣ ወደ ቅፋ ተጠራኝውን ጊዜው አልፈልህ ይለኛል ወደ 9 ሰዓት ላይ ሲኒማ ገባለሁ ሲኒማ ወጥቼ አንዱ ካፌ ሄድና አንዱ ቢራ ጠጣለሁ ወደ 12 ሰዓት ላይ ነበር ሰማዩ ቀልቶ ፀሐዩ እንደ ቀይ ብርቱካን ከመራባዊ አድማስ በላይ ተንጠልጥላለች ግን ገና ተጠልቀም ስከውለ ሰዓት ተንጠልጥላ ተቆያለች አየሩ የሚለሰልስበት ጊዜ ነው ብቸኝነት የሚፈልግበት ሰዓት ነው የትካዜ የትዝታ ሰዓት ነው ካፌ ኒኮል ይድኩና በረንዳው ላይ ፊቴን ወደ ፀሐዩ አድርጌ ቁጭ ብዬ ቡና አይነት ቢራ አዘዝኩ አሮጊቷ ቢራውን ያቀርቡልኝ ብዙ ጊዜ ሆኖት አሉኝ አዎ ማዳም አልኳቸው ጓደኛውስ ደና ናቸው ደና ነው አገሩ ገብቷል ትምርታቸውን ጨረሱ አዎ በጣም ጥሩ ሰው ነበሩ ጓደኛው አው ማዳም አልኳቸው አሩጊቶ አይሄዱ ብቻዬን ቀረው ከቀዩዋ ፀሐይ ጋር ከቡናማው ቢራ ጋር ከሉል ሰገር ትዝታ ጋር መንግስተ ሰማያት ማለት ሲየት በየዛፉ ስር በየግርግዳው ጥግ የሚበቅልበት ማለት ነው አየህ የኒኮል ጡት እንደ ነጭ ሰማይ ነው ሰማይ መሃል ላይ በሮዝ ቀለም የተከበበች ወይን ጠጅ ጨረቃለች እኔ ምልህ ከኒኮል ጋር አልጋ ላይ የወጣ ጊዜ በቅዱስ ብልግናው ተባርካለች አያንተ ባላገር ፍቅር መስራት ማለት የግብረስ ጋግኑኝነት ማድረግ ብቻ ይመስላል ስንት ሳይንስና ስንት አርት እንዳለው አወቅ ኒኮልን በቀመስክ ፀሐይዋን ከለለኝ ከሉል ሰገር ነጠለኝ ቀና ብያየሁት ባህራም አጠገቡ አንድ ቀጭን ባለመነጽር ሰው እየቆማል ቁመቱ ከባህራም ትንሽ ይበልጣል ያገሩ ልጅ መስላል ብድግ አልኩ ሰውየው ፈገግ አለ ፈገግታው ደስ ይላል የልጅ ፈገግታ ይመስላል እጁን እየዘረጋ በጣም ወፍራም በሆነ ድምጽ በእንግሊዘኛ ከለንደን መምጣቴ ነው አለኝ ጨበጥኩት አጨባበጡ ልዩ ሆኖ ተሰማኝ እጁ አይመችም በኋላ ሳየው መሃል ጣቱ ወደ አንድ በኩል ተጣሟል አይታጠፍም
ሌሎቹ ጣቶቹ ረጃጅም ቀጫጭን ቆንጆ ናቸው። እንኳን ደህና መጣ አልኩት። ቁጭ አለን። ባራም ግን አልተቀመጠም። እኔን ይህ ማኑ ነው የፈለከው እንድትነግረው ትችላለህ አለኝና ወደ ካፌው ውስጥ ገባ። የማኑ ግንባር በጣም ጠባብ ነው። ወደ ኋላ የተበጠረው የራሱ ጸጉር ከቅንድቦቹ ጋር ሊገናኝ ምንም ያህል አልቀረው። ሳቅ አለ። የላይኛው የፊት ጥርሱ ሁለቱ የራሱ አለመሆኑን አስተዋልኩ። ሰው ሰራሽ ያጥንት ጥርስ ነው። ጥያቄው አመለጠኝና ጥርሶች የት ሄዱ አልኩት። የልጅ ሳቁን እየሳቀ ሰባራ መሃል ጣቱን በግራጁ እያሻሸ አገሬ ትቻቸው መጣሁ እስር ቤት ውስጥ አለኝ። ወፍራም ድምፅ ውስጥ መመረር አይሰማም። ሲስቅ ከመነጸሩ ኋላ አይኖቹ ጥፍት ይላሉ። አልኩት። ምን ማለት እንደሆነ እንጃ። አሁን ጥርሶቼን ፍለጋ አገሬ መመለስ አለብኝ። ባህራም ቢያፋልገኝ ተሎ አገኛቸው ነበር። እሱ ግን አላግዝህም ይለኛል። የጥርስ አዳኝ መሆን አልፈልግም አለ። ይህስ አይገርምህም? በጣም እንጂ። ይሄ ምን አይነት ንግግር ነው ብዬ አሰብኩ። ከአንተ ጋር ብትዋወቅና በሰፊው ባወራ ደስ ይለኝ ነበር፣ ግን እቸኩላለሁ። ጥርሶቼ ናፍቀውኛል አለ። ይስቃል። ይገባኛል አልኩት እየሳቅኩ። ባህራም እንደሚያስፈልገኝስ ይገባሃል? አሁን ሳቁ ከፊቱ ጠፋ። ጉንጮቹ ወደ ውስጥ የጎደጎዱ ናቸው። በብዙ የሚመገብ አይመስልም። ቆንጆ ጣቶቹን አየኋቸው። ንጹህ ናቸው። የሲጋራ ጢስ አላቃጠላቸውም። አሮጊቷ ሲመጡ ማኑ ቀዝቃዛ ወተት አዘዘ። አንዲት ኮረዳ ካጠገባችን ስታልፍ ሽቷ እንደ ጊዜ አወደኝ። ነጭ ሸሚዝና ሰማያዊ ቁምጣ የለበሰው ቅርጿ አይን ይማርካል። የሚወዛወዝ ዳሌዋ ያስጎመዣል። ማኑ አይኑን ጣል አረገባት። ያኔውኑ ረሳት። ወደ ካፌው ውስጥ እስክትገባ ባይኑ አልተከተላትም። ለምግብም ለሲጋራም ለመጠጥም ለሴትም ጊዜ ያለው አይመስልም። ጊዜውም በሙሉ ለሪቮሉሽኑ ሰጥቷል። ስራውም ጨዋታውም ረፍቱም ያው ሪቮሉሽን ይሆን? እንዲህ አይነቶቹ ታጥቀው ሲነሱ በሁለት ዓመት ውስጥ ሞስኮ፣ ፔኪንግ፣ ቡዳፔስት ወዘተረፈ እየዞሩ 3 ሚሊዮን ፓውንድና 15,000 መትረየስ የሚያከማቹ ሰዎች እስር ቤት ውስጥ ጣታቸው ተሰብሮ ጥርሳቸው የተሸረፈ ሰዎች ታጥቀው ሲነሱ፣ ለሴትም ለመጠጥም ጊዜ የሌላቸው ጎረምሶች ታጥቀው ሲነሱ፣ የራንሻ ለምን ያህል ጊዜ ዙፋኑ ላይ ሊቆይ ይችል ይሆን? ማኑ እንዲህ አለኝ። ባህራም እዚህ ሀገር ውስጥ ደንበኛ ስራ ለመያዝ የሚያበቃ ትምህርት ወይም የሙያ ችሎታ የለው። ጉፋቢላንድ ፋብሪካ ውስጥ ይቀጥራል። ሲሰራ ውሎ ማታ ሲጠጣ ያመሻል። እኔ ወደሚሄድበት አብሮኝ ለመምጣት አለመቻሉ እየቆጩ ይሄዳል። ከሁለት ዓመት በኋላ ዋና ሰካራም ይወጣል። ራሱን አይጠቅምም፣ ማንን አይጠቅምም። ልጅቱም ኒኮል ነው ስሟ። እሷም ሲበላሽ እያየች ትንቋለች። አበላሸሁት ብላ ጸጸት ውስጥ መኖር ትጀምራለች። ትንሽ ቆይታ ፍትሐዬን ትሏለች። ኑሮ በሙሉ ፈሩን ሳተ ማለት ነው። ከኔ ጋር የመጣ እንደሆነ ግን ይህን ሁሉ አውቃለሁ እኮ አልኩት። እንግዲህ አግዘኝ፣ እሱንም አግዘው። በዚያውም በሚሊዮን የሚቆጠሩ ሰዎች ታግዛለህ። ላግዝህ መቻሌን እንዴት ታውቃለህ አልኩት። ማውቁን አላውቅም፣ ምናልባት ብትችል ብዬ ነው። አየህ፣ ባህራም ያስፈልገናል። ለሱም የኛ አይነት ኑሮ ያስፈልገዋል። ላግዝ የምችል አይመስለኝም፣ ብቻ እንድን የማውቀው ነገር አለ። ምናልባት ሊረዳህ ይችል ይሆናል። ንገረኝ። ግን እኔ ማወቄን ባህራም እንዳያውቅ። ግድ የለም። ስለ ኒኮል፣ ስለ ሉል ሰገድና ስለ ጃምሺድ የማውቀውን አጫወትኩት። ጭንቅላቱን 10 ጊዜ ወደ ላይ ወደ ታች እየነቀነቀ በጸጥታ አዳመጠኝ። ነግሬው ስጨርስ ገባኝ። እንኳን አንተን አገኘሁ አለኝና ተነሳ። እኔም ተነሳሁ። ባህራም ከካፌው ውስጥ መጣ። ማኑ እየጨበጠኝ የተጣመመች ጣቱም እየቆረቆረችኝ ለግዝ ባለመቻል ያዝናለሁ፣ ደህና ሁን አለኝ። ከባህራም ጋር ጎን ለጎን እየተራመዱ ከኔ ራቁ። ማኑ ትንሽ ትንሽ ያነክሳል። ከበላያቸው ሰማዩ ደም ለብሷል። ቅድም ወደ ካፌው የገባችው ባለቁምጣ ልጅ ወጣች። ስትራመድ የውብ ዳሌዋን ከፍ ዝቅ ባይኔ ተከተልኩ። አይቼው የማላውቀው የኒኮል ዳሌ ትዝ አለኝ። አየህ፣ የኒኮል ዳሌ እንዲያው ለመቀመጫ የተፈጠረ አይደለም፣ የውበት ክምር ነው። አንዳንዴ የአልጋው ላይ በሆዱ አስተኛትና አየዋለሁ፣ አየዋለሁ፣ አየዋለሁ። አይቼው አልጠግብም። እያየሁት በእጄ እንዲህ እንዲህ እያረግኩ ዳብሷለሁ። አይተህልኛል የኒኮልን አይኖች፣ አረንጓዴ የውበት ሐይቆች፣ የሐዘን ሐይቆች። አቤት አይኖቿ ውስጥ ያለው ሐዘን ሲያምር! የኒኮል ውበት ለባህራም እንዲህ ጎልቶ ይታየው ይሆን? እንግዲህ ከኒኮልና ከማኑ ማን ያሸንፍ ይሆን? ለመሆኑ የዚህ የማኑ ዓለም ውስጡ እንዴት ያለ ይሆን? የመጠጥ ሙቀትና የኮረዳ ትኩሳት የሌለበት ዓለም አይቀዘቅዝም? ወይስ ቀይ የሪቮሉሽን ኮከብ
ዘላለማዊ የሳጥና የልኮከብ ንጹህ ሙቀትና ውብ ትኩሳት ይሰጠ ይሆን። ነካስትሮ ነሆቺሚን ነማኦ በውጣትነታቸው እንደማኑ ነበሩ ወይስ እንደ ባህራም ነበሩ? ግን እንደ ባህራም ቢሆኑ ኖሮ እንደ ኒኮል ያለች ውብ ኮረዳ ግማሽ መንገድ ላይ አታስቀራቸውም ነበር? ወይስ ግርማዊው የሳጥና የልኮከብ በቀይ ብርሃኑ ከሩቅ ሲጠራህ ከለስላሳ የሴት ልጅ ጭን ሙቀት ወጥተህም ቢሆን ጥሪውን ማክበርህ አይቀርም? እስቲ እናያለን። ቀዩ ሰማይ እየጠቆረ ሄደ። ካፌው ውስጥ መብራት በራ። ቤላ ቢራ አዘዝኩ። ስለ ኒኮል ማሰብ ጀመርኩ። ጨለማው አልጋ ውስጥ ተቃቅፈን እጄም ሙታንቷ ጠርዝ ላይ ሳሳርፍ ትዝ አለኝ። የፍትወት ትኩሳት ጀመረኝ። ያን ሰሞን እርግዝናው አፋፍቷት ከመቼውም የበለጠ ታምር ነበር። በበጋው ሙቀት በዝግታ ስትራመድ የገብረ ስጋ እመቤት ትመስል ነበር። ባየኋት ቁጥር ምኞት ያንቀጠቅጠኝ ነበር። ለመሆኑ ማኑን ስለነ ልዑል ሰገድ ያጫወትኩት ለምን ኖሯል? ባህራም ሄዶ የሚወደውን ሪቮሉሽን እንዲቆሰቁስ ነበር ወይስ ሁለቱም ነበር? ማታ 5:30 ላይ ከሲኒማ ስወጣ ሲልቪን በሩ ላይ አገኘኋት። ሳያት ከመጠን በላይ ደስ አለኝ። ፈራሁ። ጭልጭ እንዴት አድርጌ ልለያት እችላለሁ? ወገግቷ ልቤን አሞቀው። የተዘረጋ ቀኝ እጇን በግራ እጄ ተቀብዬ እያሻሸው እንዴት ታምሪያለሽ አልኳት። ከኔ ጋር ማደር ትፈልጋለህ? በጣም። ታዲያ እንቅልፍ አልፈልግም። እኔም አልፈልግም። መኪናዋ ጋራጅ ገብታ ስለነበር ወደ ቤቷ ስንራመድ ትከሻዋን እያቀፍኩ እንዴት አገኘሽኝ ያልኳት እየሳቀች ስትሄጅ አጣው። ስለዚህ ሲኒማ ቤት ሳይሆን አይቀርም አልኩ። የኢጣሊያ ፊልም የሚታይበት መሆን አለበት አልኩ። በሸርሎክ ሆምስ ዘዴኗ ያልኳት እየተራመድ ዳሊዋ ባንዱር ምጃ እየተጠጋኝ በሌላው ርምጃ እየራቀኝ እየተጠጋኝ እየራቀኝ የጫማዋ ኳኳ እየተሰማኝ ደስ ይለኛል አለችኝ። እየሄድን እጅህን ራሴ ላይ ስታሳርፈው ባይል ደስ ይለኛል። እጅህ ከክፉ የሚከልለኝ ይመስለኛል፣ የሚባርከኝ ይመስለኛል። ካንተ ጋር ባልሆንኩ ጊዜ ሳስብህ መጀመሪያ ትዝ የሚለኝ እጅህ ራሴ ላይ ሲያርፍ ነው። እየተራመድ እጇን ሳምኩት። አሁን የሳምከው የተራሰው እጅ እንዳይመስልህ አለችኝ። የደራሲ እጅ ነው። የውብ ደራሲ እጅ ነው አልኳት። እኔም እውነቴን እኮ ነው። ዛሬ ከኤዲሲዮን ግራሴ ደብዳቤ ደረሰኝ። 13 አንተ የመረጥካቸው አጫጭር ታሪኮቼ በአንድ መጽሐፍ ተጠቅለው ሊታተሙ ነው። እውነትሽን ነው? ውሸትሽን ነው? መጽሐፉ ለሚመጣው ጸደይ ይወጣል። ማርሴይ እንሄድ አልኳት። ለምን? ይህን ግሩም ቀን ማክበር አለብን። ይገባሻል። እንዲያውም እኮ ስምሽ ከነ ፍራንሷዝ ሳጋን ከነ ኮሌት ጋር ሊጠራ ነው። ቀስ ብሎ ከነ ፍሎቤር ከነ ፕሩስት ከነ ማልሮ ጋር ይጠራል ይመስላል። እርግጠኛ ነኝ። እንዴት ጥሩ ነው። ብቻ እንዳልኩሽ ነው የመሰለሽን ሁሉ ሳትፈሪ ጻፊው። አልፈራም፣ በጭራሽ አልፈራም። እንደሱ ነው። አሁን ማርሴይ እንሄድ? የለም፣ ቤቴ እንሂድና በሩን ቆልፈን ራቁታችንን ወጥተን እንደ አንድ ቀኑ እንስሳዎችን ነው። ባይል ናፍቀኛል። ከኤክስ ወጣ እንዳልን ባህራም ሰውየውን የገደለው እዚች ጋር ነበር አለች። ትንሽ ሄድ ካለ በኋላ እዚች ጋር ነበርኩ። ከዚያ ቤትሽ ወሰድሽው? እየተጠጋችኝ አሁን ያለችኝ። ከዚያስ? ከዚያማ የሆነውን ነገር የለ። የነገርሽን በሙሉ እውነት ነበር? አሁን ባህራም ግን እኔ ነኝ በብዙ ተለማምጬ እሺ ያሰኘኋት እንጂ እሷ ስምቢ ብላኝ ነበር አለኝ። ውሸቱን ነው። ለምን ይዋሻል? እንዳያጣላን ፈርቶ። አንቺ አለመዋሸትሽን በምን አውቃለሁ? እኔ ለምን ዋሻለሁ? ታውቀኛለ። ስንትና ስንት ጉድ አውጥቼ ነግሬ እዚች ላይ ውሸት እነግርሃለሁ ይመስልሃል? ከዚያ በኋላ ተገናኝታችሁ ታውቃላችሁ? የለም። ምን ነው እምቢ አልሽው ወይስ እምቢ አለሽ? ሁለታችንም ተው ነው። ለምን? እሱ ላንተ ሲል ይመስለኛል። አንቺስ? እኔም ላንተ ሲል ይመስለኛል፣ ግን እርግጠኛ አይደለሁም። እንዴት ተለውጫለሁ መሰለኝ። ወንድ መሄድ ሱስ መሆኑ ቀረ። ሱስ መሆኑ ቀረ እንጂ መደረጉ ግን አልቀረም። መደረጉማ ለምን ይቀራል? የስሜት ደስታ አይደለም እንዴ? ይህን ጊዜ የቤቷ ልንደርስ 100 ሜትር ያህል ቀርቶን ነበር። ታሻሸ የነበረውን እጄን ለቀቀችና ማን ይቅደም ብላ ተታኝ ሮጠች። እንዳልቀድማት ብዬ ጫማን በኃይል እያስጮኩ ተከተልኳት። እሷ እየጮኸች እኔ እየሳቅኩ ቤቷ ጋር ስንደርስ በሩን ቀድማኝ በእጇ ነካችው። ቀደምኩ አለችና በሩን ተደግፋ ቁና ቁና ተተነፍስ ጀመር። ጉንጮቿን በእጆቼ ይዤ ግንባሯን ዘምኳት። እንደዚህ ለዋውጠኝ በኋላ ያላንተ እንዴት ልሆን ነው ያለችኝ። በኃይል አሳዘነችኝ። ወዴ ሽምቅቅ አለ። ወደ እኔ አስጠግቻት ራሷን እየደባበስኩ ውየኔ ቆንጆ እንድተውሽ አትፈልጊም እንዴ አልኳት። አልፈልግም፣ አልፈልግም፣ አልፈልግም እያለች በጣም ተጠጋችኝ። ራሷን አንገቴ ውስጥ ሸሸገች።
እንባዋ አንገቴን ነካኝ። እኔም ልተውሽ አልፈልግም እኔ ቆንጆ። አልተውሽም፣ እስከመቼውም አልተውሽም፣ ምንም ቢመጣ አልተውሽም አልኳት። እፈራለሁ፣ ካንተ መለየቱን ሳስብ እፈራለሁ። አንተ ሀገር ትሄድና ከዚህ በኋላ እንገናኝም። እስከመቼ አላየህም? በቃ ለዘላለም። ውይ እቀፈኝ እስኪ እቀፈኝ። መኖር እንዴት አስቸጋሪ ነው። አይዞሽ አንለያየም የኔ ሲልቪ። አንለያየም አንለያየም፣ አይዞሽ አታስቢ። አሁን እንግባ። ያልጋው ውስጥ ላይላ ያደረኳትና ጀርባዋንና አንገቷን እየደባበስኩ ብዙ ጊዜ ከቆየም በኋላ አሁን ተለያይተን በወዲያኛው ህይወት የምንገናኝ እንኳን ቢሆን ምናልባት እችለው ነበር አልችኝ። ግን መለያየቱ ለዘላለም ሲሆን አንድ ጊዜ አይህና ከዚያ በኋላ ለዘላለም ለዘላለም እስከ መቼውም የማንተያይ ስንሆን ያስፈራኛል ብላ ተጠመጠመችብኝ። አይዞሽ አንለያየም አንለያየም። በሩ ተንኳኳ፣ ድንግጥ አለች። አይዞሽ አይዞሽ አልኳት። በሩ እንደገና ተንኳኳ። ማን ነው በይ አልኳት። ማን ነው አለች ጮክ ብላ። ባህራም ድንጋጤዋ ወደ ብሽቀት ተለወጠ። የተነጫነጨች ተነስታ የሌሊት ካፖርቷን ራቁት ገለዋ ላይ ጣል አድርጋ መቀነቷን እየታጠቀች ሄዳ በሩን ከፈተች። ባህራም ይቅርታ በዚህ ሰዓት ስላስቸገርኩ እያለ ወደ ውስጥ ገባ። ጥቁር ሱፍ ልብስና ውሃ ሰማያዊ ሸሚዝ ከደማቅ ሰማያዊ ከረባት ጋር ለብሷል። ጺሙን ተላጭቶ ጸጉሩን ወደ ኋላው አበጥሯል። ከጎንና ከጎን የበቀለው ሽበት የእርጅና ምልክት መሆኑ ቀርቶ ልዩ ጌጥ መስሏል። የድል አድራጊነት ፈገግታ የሚጨፍርበት ፊቱ ወጣትነትን ለብሷል። መጥቶ የተጋደምኩበት አልጋ ጠገብ ወንበር ላይ ሲቀመጥ እንዲህ የዘነት ጌት ልትሄድ ነው አልኩት። ሲልቪ መታ ከጎን አልጋው ውስጥ ገባች። አገሬ መግባቴ ነው። ምን? ልሰናበታችሁ ነው የመጣሁት። መሄድ ነው በቃ አለች ሲልቪ። አሁን ቆይ ዊስኪ ላምጣልህ ብላ ካልጋው ወጣ። ወደ ወጥ ቤቱ ሄደች። ቶሎ ከኪሱ አንድ ወረቀት አውጥቶ ወንበር ላይ የተሰቀለ ኮቴ ውስጥ ከተተና በሹክሹክታ ለብቻም በበቅደደው አለኝ። ላንተም ላምጣልህ ያለች ከወጥ ቤቱ። ለኔም ላንቺም አምጪ አልኳት። ይዛ መጣች። አልጋ ውስጥ ገባች። ዊስኪውን አነሳውና ባህራምን መልካም ጉዞ አልኩት። ውስኪያችንን ፉታልን። ከመሄዴ በፊት ጥቂት ልነግርህ የሚገባኝ ነገር አለ አለኝ። ሲልቪ ትታን ልትሄድ ስትል ከአንቺ መደበቅ ያለበት አይደለም ያላት። እሺ ያልኩት። ብዙ ልነግርህ በፈቀድኩ፣ ግን አብዛኛው የኢራን ኮሚኒስት ፓርቲ ምስጢር ነው። አንተን አምናሃለሁ፣ ግን ፓርቲው እንድነግርህ አይፈቅድልኝም። ይገባኛል፣ ምንም መናገር የለብህም። አውቃለሁ። ሁለት ነገር ብቻ በጠቅላላ ባጭሩ ልንገርህ። እሺ። ሁለት ዓመት ሙሉ ቤሩት ነበርኩ፣ ግን ዩኒቨርሲቲ ውስጥ የሕክምና ትምህርት አልተማርኩም። ሌላ ስራ ነበረኝ። በቅርብ ምስራቅ ያሉትን የኢራን ኮሚኒስቶች ሳደራጅ ነበር። በሌላ በኩል ደግሞ ከሻክ ሰላዮችና ከሲአይኤ ረጅም ጦርነት ስናደርግ ነበር። ሲአይኤ ሊገለኝ ሲሆን ጊዜ ቱዴህ ወይም የኢራን ኮሚኒስት ፓርቲ እንድሸሽ አዘዘኝ። ወደ ኤክስ መጣሁ። እውነተኛ ስሜን ልነግርህ አልችልም፣ ግን ባህራም አይደለም። ባህራም አፍሻር ቤይሩት ዩኒቨርሲቲ ውስጥ ሕክምና ይማር ነበር። በእሱ ስም የውሸት ፓስፖርት አውጥቼ ነው። ቤቶች ይህን ያውቃሉ? ታላቅ ወንድም ያውቃል። ስም በቀየርኩ ቁጥር አዲስ ስሜን በደብዳቤ ነግረዋለሁ። ከቤት ገንዘብ ሲላክልኝ እሱ በአዲስ ስሜ ይልኳል። እዚህ ላይ አንድ ሌላ ነገር የምነግርህ አለ። ምን? ደጋግመህ መልክ የኢራን ሻይ ይመስላል ብለኛል። እውነትህን ነው። ሻይ የዝጋ ዘመዴ ነው። አጭር ዝምታ። ላሳየህን ጓደኝነትና ለዋልክልኝ ውለታ ላመሰግንህ አልችልም። ስለዚህ ሳላመሰግን መሄዴ ነው አለኝና ተነሳ። በቁሙ ዊስኪውን ጨልጦ ብርጭቆን ኮሜዲኑ ላይ አኖረው። ልሸኘው ካልጋው ልነሳ ስል አትነሳ፣ ማኑ እዚያ ውጭ ይጠብቀኛል። አብረኝ ብትመጣ ያለቅስብኛል። እሱ ሁልጊዜ እንደተጠነቀቀ ነው። ወዴት በኩል እንደምንሄድ አንተ እንድታውቅ አይፈልግም። ይስቃል። ማኑን ስለሚወደው ይስቅበታል። ከማኑ ጋር ለመሆን በመቻሉ እጅግ ደስ ብሎታል። ወጣትነቱን እንደገና አግኝቷል። እጄን ዘረጋሁ። ጨበጠኝ። በእኔ በኩል ተንጠራርቶ ሲልቪን ሳማት። ሊሄድ ወደ በሩ በኩል ከዞረ በኋላ ለመሆኑ አልኩት። ዞረ። ፊቱ ላይ ፈገግታ የለም። የኢራን ሻይ ይመስላል። አፍንጫው ትልቅ ነው። ለመጀመሪያ ጊዜ ሳገኝ ሶስት አሜሪካኖች ይዘው ሊደበድቡህ መጀመራቸው ነበር አልኩት። ያው አለኝ እየሳቀ። ለምን አልኩት። ሰዓቱን አየ፣ ቸኩሏል። ሊደበድቡ ይዘው ሳለ ማኑ ያስተማረህን የመከላከል ዘዴ ለምን አልተጠቀምክበትም አልኩት። ተማሪዎች ቢሆኑ ወይ የሲአይኤ ሰዎች ቢሆኑስ? ያን አይነት የአምባጓሮ ዘዴ ማወቅን ካወቁ ባህራም አለመሆኔን ይጠረጥራሉ። ለዚህ ነው። በሉ ደህና ሁኑ፣ ማኑ ይጠብቀኛል።
ደና ሆናል ነው ሁለታችንም ቀዩኮ ከብለ ዘላለም ይኖር ጓደኝነቱም ለዘላለም ይኖር አለኝ ቪቫ አልኩት በፈጣን እርምጃው እየተራመደ በሩ ጋር ደረሰ እንለሳለ ያሁንም የድል አድራጊነት ፈገግታ ወጣት ፊቱ ላይ እየተጫወተ ዛልነግራችሁ ረስቼ አለን ያን ጊዜ ይገለኝ ተገስቶ የመጣውን ሰው የማን እንዳስመጣው ታውቃላችሁ ማንንም ቢያስመጣው የነሞት በፋሽስቶች ላይ መላከው ቃይቆረም ነበር ይልቁንም አስመጩ ቀስ ብሎ ኮሚኒስቶቹ ተማሪዎቹ መካከለ ይህን ኖር የነዘው እንደሆነ ገባችሁ በእውነቱ ግን ነፍሰ ገዳዩን ገስቶ ያስመጣው አንድ የሻሰል ላይ ነበር ማን ይመስላችኋል ማን አለ ሁለታችንም ሳቀ ደስ የሚል ወጣት ሳቁን ሳቀ ጃምሽድ ጓደኛችን የሻሰል ላይ ነበር እንዴ ተቃቅፋችሁ ደስ ስትሉ እንግዲህ ባሰብኳችሁ ቁጥር እንዲሆናችሁ ነው የምትታዩ እንዴት ቆንጆ ነው መቼም እንደማትለያዩ ተስፋ አለኝ አቤት እናንተ የምትወልዱት ልጅ ይታየኛል እንደ ካስሩ ያለ ጀግና ነው የሚሆነው ደናሁኑ ልጆችዬ እጆን ያጎዛጎዘልን ወደኛ ያያየ በሩን ከፈተ ወጣ በሩን ዘጋ ከህይወታችን ወጣ ሁለታችንም እንወደው ነበር ግን ሲለየን በጣም አላዘንም ብቻውን እንዳልሆነ እናውቃለን ውጪ ጨለማው ውስጥ ጓደኛው እንደሚጠብቀው እናውቃለን ሁለቱንም 20 ሚሊዮን ህዝብ እንደሚጠብቃቸው እናውቃለን ይሄዱ መንገዳቸውን የሳጥናኤል ኮከብ ያብራላቸው እኔና ሲልቪ ባህራም የወጣበትን በር በጸጥታ ስንመለከት ብዙ ጊዜ ከቆየም በኋላ ከጠገቤ ብድጋለች ከበላይ ቆማ የሌሊት ካፖርታና ወለቃ ጣለችው ራቁቷን ቆመች ግሯን ጉልበቷን ጭኗን መሳም ጀመርኩ ቆይ አለችና ካልጋው ወርዳ ያረ ጸጉሯንና ውብ ወጣት ዳሊዋን እያወዛወዘች ወደ በሩ ሄዳ ቆለፈችው ወደ እኔ ስትራመድ የተገተሩ ጡቶች አይንቀጠቀጣሉ አንሶለው ነው ደዚያ ገፈውት በተላይ ወጣች አበባ መሳይ ጡቶቿን አጎረሰችኝ እጄን ወፍራም ዳሊዋ ላይ አስቀምጥኩት ሌሊቱ ተጀመረ ጧት ተነስቼ ቁርስ ከበላው በኋላ ከሲልቪ ቤት ወጥቼ ወደ ሲቲ ያመረው ትናንት ማታ ባህራም ኪሴ ውስጥ ያስቀመጠውን ወረቀት መንገድ ላይ አነበብኩት ኒኮል የጻፈችለት ደብዳቤ ነው ወድ ባህራም እንዴት ልጀምር አስቸጋሪ ነው ወድሃለሁ ከልቤ ወድሃለሁ አሁን የምነግርህ ነገር የማልወድህ ያስመስለኝ ይሆናል ግን ወድሃለሁ ከልቤ ያፈቅርሃለሁ ያለ ሪቮሉሽንህ መኖር አትችልም ከኔ ጋር መኖር አትችልም ስለዚህ እኔን ትተህ መሄድ አለብህ እኔ ስለ ሪቮሉሽን በጭራሽ ሊገባኝ የማይችል ብዙ ነገር አለ ለምሳሌ ደም ማፍሰስ በብዙ ተከራክረንበታል ታስተውሳለህ ደጋግመህ አይገባሽም ስለ ሪቮሉሽን በጭራሽ አይገባሽም ብለኛል እውነትህን ነው አይገባኝም ግን በደንብ የገባኝ አንድ ነገር አለ አንተ ያለ ሪቮሉሽን መኖር አትችልም ስለዚህ መለያየት አለብን ከዚህ ቀጥዬ ምነግርህ ሊገባህ ይችላል ስለዚህ እንዲገባ ለማድረግ አትሞክር ዝም ብለህ ማለው ይሄው የማፈቅረው አንተን ነው የተረገዘው ልጅ ግን ያንተ አይደለም የሉል ሰገር ነው ልነግርህ ሞክሬ ነበር ብዙ ጊዜ ሞክሬ ነበር አቃተኝ አሁንም ቢሆን ጓደኛ ባያግዘኝ ኖሮ አልችልም ነበር አዝናለሁ ስላደረስኩብህ ሁሉ ችግር በጣም አዝናለሁ ብትችል በልብህ ይቅር በለኝ ባትችል በጥላቻ ብቻ ሄድና ሪቮሉሽን ውስጥ ነው ደስታ ሊሰጥ የሚችል እሱ ብቻ ነውና በእርግጥ ይቅና ደህና ሁን ያንተው ኒኮ ፒኤስ ልታገኘኝ አትሞክር አታገኘኝም ልሰናበትህ ባለመቻል ያዝናለሁ ግን ፊት ላይ ቂማ ይትበራለሁ ደህና ሁን ይላል ይህን ደብዳቤ 3 ጊዜ ደጋግሜ ያነበብኩት ኒኮል ለምን ጻፈችው ይሆን ቀደድኩት ቁርጥራጮቹን በታተንኳቸው ሲቴጄ ገላይን ታጥቤ ልብሴን ቀይሬ ወደ ኒኮል ቤት ሄድኩ አልጋዋ ላይ ተጋድማ ሲጋራ እያጨሰች ሙዚቃ ትሰማለች ታቹን ነጭ ክሮሺያ እንደ ሸማኔ ጥለት የከበበው ቡና አይነት ቀሚስ ለብሳለች ስገባ ፈገግታ አሳየችኝ እንኳን ደህና መጣ ጭር ብሎብኝ ነበር አለችኝ ደህና ነሽ አልኳት ደህና ነኝ በጣም ደህና ነኝ ግን ሰው ማየት አልፈልግም እባክህን በሩን ቆልፈው ቆልፊው ስመጣ የተጋደመችበት አልጋ ላይ እንድቀመጥ በእጇ መለከተችኝ ጥፍሮቿ ሐምራዊ ተቀብተው ያብለጨልጫሉ ተቀመጥኩ አየኋት በጣም የተለወጠች መሰለኝ
ከንፈሮቿ እንደ ጥፍሮቿ ሐምራዊ መሳይ ቀለም ተቀብቷል። ቀንደቦቿን ወደ ሰማያዊ የሚወስድ ጥቁር ቀለም አድምቋቸዋል። ከግንባሯ ንጣት ጋር ሲታዩ በጣም ያምራሉ። የአይኖቿ ቆዳ ልክ አይኖቿን የሚመስል አረንጓዴ ቀለም ተቀብቶ አይኖቿ ውስጥ ተነክሮ የወጣ ሰማያዊ ሆኗል። ከመጥን በላይ ያምሩባታል። ከጥንት ግብጻዊት ጋር ያለው መሰለኝ። ጸጉሯ እንደ ድሮ አመዳም አይደለም፣ ንጹህ ቡናማ ቀለም ተነክሯል። ምን ነካሽ አልኳት። ምን ነው እንደዚህ የምታመሪ አይመስልም ነበር። ሜርሲ እውነት ምንድን ነው አልኳት። እንደዚህ ነኝ፣ ሳዝን ሰው እንዲያውቅብኝ አልፈልግም። አሁን ያዘንኩ መስላለሁ? በጭራሽ። ለዚህ ነው አይኔንም የተኳልኩት ጸጉሬንም የተነከርኩት። አዝነሻል? እንደዚህ ማዝኛ አላውቅ። ሲሄድ ደህና ዋላለህ? አሁን የጻፍኩለትን አሳየህ? አሁን ለምን ጻፍሽው? እንዴት እንደጻፍኩት ልንገርህ? ንገሪኝ። ከትናንት ወዲያ ማታ እንደዚህ ተጋድሜ ሙዚቃ ስሰማ አንድ ሰውዬ መጣ። መልኩ ሰው ይመስላል እንጂ እንደኔና እንዳንተ ህዋሳት ውስጥ ደም እንደሚፈስ ልምልልህ አልችልም። ምናልባት ከናስ የተሰራ ሰው ሊሆንም ይችላል። ረጅም ቀጭን ነው፣ መነጽር ያደርጋል፣ ግንባር የለውም። ከአይኑ ቀጥሎ አናቱ ይመጣል። ድምፁ ወፍራም ከመሆኑ የተነሳ ከሆድ እንጂ ከጉሮሮ የሚወጣ አይመስልም። ጠልተሸዋል? መጥላት አይደለም፣ ፈራሁት፣ ቀፈፈኝ። አየህ፣ ገባና በወፍራም ድምፅ ኒኮል ማለት እርስዎ ነው ያለኝ። ነኝ አልኩት። ጥሩ፣ እኔ ከኢራን ኮሚኒስት ፓርቲ ተልኬ የመጣሁ ነኝ አለኝ። ታዲያ እኔ ከኢራን ኮሚኒስት ፓርቲ ምን አለኝ? እርሱ አይናገሩ፣ ጊዜ የለኝም አለኝ። ድምፁ በጭራሽ አይለዋወጥም። ምንም ነገር ሲናገር በዚያው በወፍራም ድምፅ ነው። የኢራን ኮሚኒስት ፓርቲ ባህራምን ይፈልገዋል፣ በጣም ይፈልገዋል። እኔም ፓርቲው ልኮኛል ከትእዛዝ ጋር። ባህራምን ይዘውና ወይም ገለው ተመለስ ተብያለሁ አለኝ። ግደለው? ለምን አልኩት። ቀላል ምክንያት፣ የእኛን ምስጢር ያውቃል፣ ምስጢራችንን በሙሉ ያውቃል። ስለዚህ ከእኔ ጋር ይመጣል ወይም ይሞታል፣ ሌላ ምርጫ የለም። ግን አንድ ነገር አለ አለኝ። ምን አልኩት። ባህራም አልመጣም የሚለው በእርሶ ምክንያት ነው። እርሶ ባይኖሩ ይመጣል፣ ስለዚህ እርሶ እንዳይኖሩ ማድረግ ነው። ሁዴ እየፈራ እንዴት አልኩት። መግደል አለኝና ከኪሱ አንድ የታጠፈ ጩቤ አውጥቶ ጫን ሲለው ጩቤው እንደ ብልጭታ ክፍት አለ። ይመልከቱ አለኝና ያንን የኢራንን ሻህ ስዕል አመለከተኝ። ባህራም ነው እዚህ የለጠፈው። ልተኛ ስልና ልነሳ ስል ሻህ እንዲታየኝ ይፈልጋለሁ ብሎ ለጠፈው። ግድግዳው ላይ የኢራን ሻህ የማዕረግ ልብሱን ለብሶ ቆሞ በቀለም የተነሳው ትልቅ ፎቶ ተለጥፏል። ለምሳሌ ሻህ እርስዎ ነዎት። ጉሮሮውን ይመልከቱ አለና ጩቤውን ወረወራት። የሻህ ጉሮሮ ላይ ስክት አለች። ሰውየው ወደ ስዕሉ ሄዶ ጩቤውን ነቀለና አጥፎ ኪሱ ከተተ። መንገድ ላይ እርሶ ሲራመዱ ወይም ሲሮጡ እኔ በፈጣን መኪና እየሄድኩ ጩቤ በወረውር እርሶን አልስተውም፣ ገባሁት አለኝ። በድምፁ ላይ ያስፈራራኝ በጭራሽ አልሞክርም። ልክ የጂኦሜትሪ ፕሮብሌም እንደሚያስረዳ ያህል ነበር። ገባኝ አልኩት። እንደዚያን ጊዜ ፈርቼ አላውቅም። ለባህራም ደብዳቤ ጻፉ አለ። ምን ብዬ አልኩት። ያረገዝኩት ከአንተ አይደለም ይበሉት። ታዲያ ከማን ልበለው አለኝ። እንደፈለገው ለምሳሌ ከጃምሺድ ወይም ከልዑል ሰገር ነው ቢሉት ይችላሉ፣ እነሱ ሊጠይቋቸው አይችሉም አለኝ። እሺ አልኩና ደብዳቤውን ጻፍኩ። አጣጥፎ ኪሱ ሲከተው ባህራም ይህንን ካነበበን በኋላ ከእርሶ ጋር መሄድ ባይፈቅድስ አልኩት። እምቢ አይልም አለኝ። ቢልስ? እገድለዋለሁ፣ ደህና እደሩ አለኝና ወጣ። እንደሱ ያለ ከሰውነት የራቀ ሰው አጋጥሞኝ አያውቅም። ኒኮል ዝም አለች። ዝም ብያየኋት። በጣም ታምራለች። አረንጓዴ ኩሏና ሐምራዊ የከንፈር ቀለሟ ውብ የጥንት ግብጻዊት ያስመስላታል። ሳቅ አለች። ደራሲ መሆን እንደመፈልግ ታውቂ የለ አያልኳት። አውቃለሁ። ልትጠይቀኝ የምትፈልገው ነገር እንዳለ አውቃለሁ። ታውቂያለሽ? አሁን ለምሳሌ ልጁ ምን ይሆናል? አይደለም አንዱ ጥያቄ። ካልፈለግሽ መልሱን አትስጭኝ። ብነግር ግድ የለኝም። መሀል ለሆኑ ሰዎች ልጆችን የሚሰጥ ድርጅት አለ። ወልጄ ልጁን ለድርጅቱ እሰጠዋለሁ። ለምን አላስወረድሽው? ለምን እገድለዋለሁ? ቢኖር አይሻለው? እኔ እኮ በሕይወት አምናለሁ። በሕይወት አታምንም? አምናለሁ። በሕይወትም በውበትም አምናለሁ። የሚቀጥለው ጥያቄ ልጁ የማን ነው ነው። እርግጠኛ አይደለሁም። የጃምሺድ ወይም የባህራም ሊሆን ይችላል፣ ግን የልዑል ሰገድ አይመስለኝም። የመጨረሻ ጥያቄ ባህራምን ወዷለሁ ወይ? አሁን ወዷለሁ፣ ከልብ ይወዷለሁ፣ አፈቅረዋለሁ። እንግዲያው ለምን ጃምሺድና ልዑል ሰገድን ጠቀለልኳቸው አላውቅም፣ ግን አይቆጨኝም። የተጋደሉት በእኔ ምክንያት ይመስለኛል። አሳዘኑኝ። በወጣትነታቸው በመቀጨታቸው አዘንኩላቸው። ግን እዚህ ውስጥ እኔ ጥፋተኛ ነኝ ብዬ ለአንድም ደቂቃ አላምንም። እኔን ነፃነትና ምርጫ እንዳላት ሴት ሳይሆን እንደ ዕቃ ቆጥረውኝ ተጣሉብኝ። ስለዚህ የራሳቸው ጉዳይ። አየኋት። ስለምንም ግድ የሌላት በጣም ጠንካራ፣ በጣም ቆንጆ ሴት ናት። ትኩሳት ተፈጸመ።
አድማጭ ተከታታይ ተመልካቾቻችን ትኩሳት የተሰኘው የልብ ወለድ ትረካችን ያደመጣችሁትን የተከታተላችሁትን ይመስል ነበር። እንዴት አገኛችሁት? ብዙ እንደተማራችሁበት ቁም ነገር እንዳገኛችሁበት ባለሙሉ ተስፋ ነኝ። ስብሐት ገብረ እግዚአብሔር እንዲያድርጎ ከሽኑ አቀርበልን ነበር። ስለወጣትነት ስለህይወት ኢትዮጵያውያን በውጭ ሀገር ስለነበራቸው ያንዳንዱን ነገር በደንብ ቁጭ ብለን እንድንመለከት እንድናስተውል እንድንማርበትና ቁም ነገር እንድናገኝበት ብሎ እንዲያድርጎ ነበር ያቀርበልን። ጋሽ ስብሐትን ፈጣሪ ነፍሱን ይማርልን። እንዲህ አይነት ጽሑፍ ስለቀረበልንም ከልብና መሰግናለን። በቀጣይ በሌሎች ስራዎች እንገናኛለን። ዝግጅቶቻችንን ከወደዳችኋቸው ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። የምንለቃቸው ቪዲዮዎችም እንዳይመልጧችሁ የደወል ምልክቷን ተጫኑ። የሳይነጅ ልጅ ከመጀመሪያ እስከ መጨረሻ ብሬያችሁ ቆይታ አደረኩ። በቀጣይ በሌላ ስራ እንገናኛለን። ሰላም ሁኑልኝ።